ጤና ይስጥልኝ። ከድሬቲዩብ ሽዋንዙ መላኩ ነኝ። ላለፉት 8 አመታት ከስልጣናቸው ወርደው በቆመ ስር ላይ የሚገኙትን የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ጳጳስ አቡነ አንቶኒዮስን የኤርትራ መንግስት ከስር እንዲፈታ አሜሪካ ጠየቀች። በዚህ በያዝነው የዛሬ 8 አመት ነበር የኤርትራ መንግስት አቡነ አንቶኒዮስን ከጵጵስናቸው አንስቶ በቆመ ስር ያሰራቸው። የአሜሪካ መንግስት ያለም አቀፍ የሃይማኖት ነጻነት ኮሚሽን ማክሰኞ ለት የኤርትራ መንግስት በአፋጣኝ አቡኑን እንዲፈታ ጠይቋል። የኮሚሽኑ መግለጫ እንደሚለው አቡኑ በስኳር በሽታና ባስጊ የጤና ሁኔታ ላይ ቢገኙም የኤርትራ መንግስት ግን ምንም አይነት የክምና እርዳታ እንዳያገኙ መከልከሉን ያስረዳል። ኮሚሽኑ ከአቡኑ በተጨማሪ የኤርትራ መንግስት በሃይማኖት ጉዳይ ያሰራቸውን ከ2000 በላይ እስረኞች እንዲፈታ ይቋል። የኤርትራ መንግስት ጳጳሱን እንደ አውሮፓውያን አቆጣጠር በጥር 13 ቀን 2006 ከመንበራቸው አንስቶ የቆም እስረኛ ያደረጋቸው መንግስት ገዝቶ ያላቸውን 3000 ምዕመናን አልገዝትም በማለታቸውና የፖለቲካ እስረኞች እንዲፈቱ በመጠየቃቸው መሆኑ ተገልጿል። ከአንድ አመት በኋላ የኤርትራ መንግስት አቡነ አንቶኒዮስ ቦታ የመንደፈራውን አቡነ ዲዮስቆሮስን መሾሙ ይታወቃል። በአሁኑ ወቅት በኤርትራ የተፈቀደላቸው ሃይማኖቶች የኤርትራ ኦርቶዶክስ ቤተክርስቲያን፣ ሱኒ እስልምና፣ የሮማ ካቶሊክ ቤተክርስቲያንና የኤርትራ ኢቫንጀሊካን ቤተክርስቲያን ናቸው።